ሰላም ኢትዮጵያ ይህ ጨዋታ ከቴዲ ጋር ነው ዛሬም እንደተለመደው ሰዓታችንን ጠብቀን ለናስደስታችሁ ቁጭ ብለናል ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን ጋር በየሳምንቱ በዚህ ሰዓት ያቀርብላችኋል ጨዋታ ከቴዲ ጋር የዛሬው እንግዳችን በጣም እጅግ የምንወደው የምናከብረው ውድ ባለሙያ ነው ከኢትዮጵያ እንቁዎች ከኢትዮጵያ ምልክቶች አንዱ ነው ማለት ይቻላል 51 አመቱ ነው እድሜው 31 አመት ያህል በጋዜጠኝነት የኢትዮጵያን ህዝብ ሲያሳዝን ሲያስደስት ሲያስለቅስ እንዲሁም መረጃ ሲያቀብል ኖሯል 8 አመት ያህል በኢትዮጵያ ሬዲዮና ቴሌቪዥን በጋዜጠኝነት አገልግሏል በኢትዮጵያ ብሔራዊ ሎተሪና በሬዲዮ ፋናም እንደዚሁ ሲያገለግል ነበር የአምስት ልጆች አባት ነው የከመጀመሪያ ከምናልባትም ከጋሽ ብሸት ወርቅ ዓለማው ቀጥሎ የመጀመሪያዎቹ የማስተዋቂያ ድርጅት ባለቤቶችም አንዱ ነው የዛሬው እንግዳችን እጅግ በጣም የምንወደው የብዙዎቻችን የሙያ አርአያ ጋዜጠኛ አለምነህ ዋሴ ነው። አለምነህ ጥሪያችንን አክብረህ የዛሬው እንግዳችን በመሆን እጅግ በጣም አመሰግናለሁ በጨዋታ ከቴዲ ጋርና በተመልካቾች ስም። እኔም አመሰግናለሁ የድር ስለተሰጠኝ። እሺ አለምነህ 51 አመት ነው። አዎ በ51 አመት ህይወት ውስጥ ስናጠና በጣም ሚያስከፋ እና የተፈተንክበት ቀን ከነፍስ ጋር ሙግት የገጠምክበት ቀን የኢትዮጵያ ፓስፖርት በሌላ ዜግነት የተቀየረ ቀን ነው ምንድነው ምክንያቱ አምለ ያው በብዙ በውስጤ ቻሌንጅ ከፈጠሩብኝ በርካታ ነገሮች አንዱ ነው ማለት አሁን የእስራኤል ፓስፖርት የእስራኤል ዜግነት ስትወስድ የኢትዮጵያን ዜግነት መልስ ነው የምትባል እንዴ የኢትዮጵያ ዜግነት ለማለስ ኤምባሲ ይሄዳል እና ምን ማለት ነው የኢትዮጵያ ዜግነት ስትመለስ እዛ ሲቀበሉ ከኢትዮጵያዊነት ስትሰናበት ማለት ነው ይሄ በጣም ህመም አለው እና ለብዙ አመታት አስወግጀዋለሁ ይሄንን እኔ እስራኤል እንግዲህ ታውቃለህ ወደ 13 14 አመት ነው ስመላለስ ኖር ማለት ነው በተለያየ መንገድ ግን መጨረሻ ላይ ማድረግ ነበረብኝ ልጆቼም አሉ እዛ እና ኢትዮጵያዊነቴን መመለስ ነበረብኝ እና ይሄ በጣም ፔንፉል ነው እምልህ ብዙ ሰዎች ያደርጉታል ዱዋል ሲቲዝናል ነበርም የለም ያቆናውን ችግሩ ማን ነው የማይፈቅደው እስራኤል መንግስት ነው የማይፈቅደው ወይስ የኢትዮጵያ መንግስት እኔ እንደው ስለዚህ ምንም ጠለቅ ብዬ የማቀው ነገር የለም ግን የዛ ነገር አለመኖር ሌላው ሰው ላይ ታየው ይችላል ለኔ በጣም ከባድ ነገር ነበር ሁለት ምርጫ ነው ያለ ገብቷል እንግዲህ ህይወት እኔ ነገር ያለው የጣፈንታ ሰው ነኝ ከዚያን ስታ እዛ እንደ ጉልቻ ቁጡ ነው የምታደርገው ሰው እዛ ቦታ ላይ በሆንኩበት ሰዓት ይሄንን ማድረግ ነበረብኝ ለራሴም ለልጆቼም ለቤተሰቤም የህይወት ያካል ነው ግን ይሄንን ለማድረግ ግን ኢትዮጵያዊነትን ሰረንደር ማድረግ ደግሞ በጣም ፔንፉል ነው እና እንደዚህ የሚያዋልል ነገር አለው ዝም ብለህ በቃ ምንም ማለት በቃ አንዳንድ ጊዜ ነገሮችን መቆጣጠር አትችልም እና ይሄ ከባድ ነው ብዙ ኢትዮጵያውያን ይሄን በዚህ እንትን ውስጥ ያሉ እንዳሉ ይሰማኛልና ይሄ ድርብ ዜግነት ልንለው እንችላለን በአማርኛነት ወይም ጣምራ ዜግነት የዱዋል ሲቲዝንሺፕ ጉዳይ በእውነት በጥልቅ ሊታሰብበት የሚገባ ነው ከምንም ነገር በፊት እንደዚህ አይነቱን የህሉና እንትን የሚያመጣብ ነገር ነው ለኔ በጣም በጣም ፔንፉል ነበር ምክንያቱም እዚህ ህዝብ ውስጥ ነው የበቀልኩት ይሄ ህዝብ ነው ያሳደገኝ እኔ በህይወት ያገኘሁትን ነገር በሙሉ የሰጠኝ ይሄ ህዝብ ነው ሀገሬን የሰጠችኝ ናሁን ያንን ስታስበው ግብዝነት ሊመስል ይችላል በጣም አስቸጋሪ ነው ያንን እንትን ማድረግ እና አሁን ለምሳሌ በወር ቪዛ ነው ያለሁት እዚህ ባንዶር ቪዛ ባንዶር ቪዛ ነው ያለሁት ኢትዮጵያ ኢትዮጵያዊ ሆነ ኢትዮጵያ ውስጥ ባንዶር ቪዛ ነው ምን ማለት ነው በጣም እንዴት እኔ እንዴት አድርጌ ላስረዳ እንደምችላለቅ ምን እኔ ታቃለለ ሌላው ሰው ሊገባው ሌላው ሰው ለህይወት ዝግጁ ነው ጥንቁቅ ነው አይ ዶንት ኖ እኔ ግን እኔ ከማይገባቸው ሰዎች ውስጥ ነኝ እና አሁን ወር ሲሞላኝ ምንድነው ማድረገው ለአምስት ቀን እንኳን ማሳለፍ ቢኖርብኝ እንዴ አይነት ነገር አለውና በጣም በወቅቱ ኤምባሲ ጄን ሳደርግ በውስጤ በጣም ጥልቅ ሀፍረት ውርደት እንደገና ደግሞ ምንም ማድረግ አለመቻል ይሁሉና ጉዳይ ብዙ ነገር ያደርጋልና ይሄ በጣም ቻሌንጅ ያደርገኝ ነገር የተከፋበት ያዘንክበት በጣም ያዘንክበት ቀን ብለን ስንጠይቅህ ደግሞ እናቴ ያለፈችበት ቀን ነው አልከኝ ለታስታውሰን ትችላለህ አዎ እሱ መቼም ይሄን ተመልካቾችን ዲፕሬስ እንዳያረጋቸው እናቴ የሞተች ጊዜ አይደለም ዋናው
በአጋጣሚ ከአዲስ አበባ ውጪ አንድ እህታችን አለች የምትታመም እሷን ለማሳከም ብላ ከአዲስ አበባ ውጪ ሄዳ ነበር ስትመለስ አንድ ሳምንት ያህል እንደዚህ ቆይታ ነው ከተጣጣችው ውሃ ጋይውን ከመግበን የማቀው ነገር የለም ብቻ ያስመልሳትና ያስቀምጣት ነበር እኔ ከስራ ስመጣ እሷን አምጥቷት ሶፋ ላይ ተቀምጣ ነው ቤት ያገኘዋትና ልክ እንደዚህ ሰዓት ሞት ይታያል ለዋ ላይ ምን ያህል በዛው ሁኔታ ውስጥ እንደቆየች አላቅ ስለዚህ በጣም አሳዛኝ ሁኔታ ነበር ከዛ ሆስፒታል ወሰርናት ራስ ደስታ ነበር በጣም ጥሩ ሆነች ማለት ነው ተመልሰ ያገጿ ያው እንትና ሁሉ ነገርዋ ተመልሶ መጥቶ እኔ በየጊዜው ከታተላለሁ የቶች ይዛ በቋሚነት አሉ በዚህ ሁኔታ ላይ ያለች አንድ ቀን ቶች ይደውሉልኛል እና ባስቸኳይ ድረስ ምናምን አሁን እዛ ሲሄድ ዶክተሩን አሁን አላስተውሰውም ስሙ እማማ ይሄ ምንድነው ውስጣቸው ያለውን የውሃ ኤሌክትሮንስ እንደ ብዙ ስለወጥ ስለፈሰሳቸው ያንን ለመመለስ በግሉኮስ እጨው ይሄ የወሰዱት ነገር ኩላሊታቸው ላይ ጫና አድርጎ የማማ ኩላሊት ሞቷል ስለዚህ ድንገት እንት ሊያርግ ይችላል ምንድነው ሊያግግም እና ይሄን ለማድረግ የሚያስችለው መሳሪያ ደግሞ ጥቁር አንበሳ ብቻ ነው ያለው ስለዚህ እማማን በዚህ ሞመንት ጥቁር አንበሳ ሆስፒታል ውስጥ ይሄን አገልግሎት እንዲያገኙ ማድረግ አለባል እና ለኔ ይስጠኛል አፍነት ምንም ሌላ ጊዜ አሰጠም አለኝ ሳያተሷ በከባዱ ነው እንት የምትለው ገጣጥ ሞላታን ኤኒዌይ አምቡላንስ አስጠራው እዛ ጥቁር አንበሳ ሆስፒታል እጥቂ ማለት ነው ጥቁር አንበሳ ሆስፒታል እጪ የሜዲካል ዳይሬክተሮች እንደናው የሆነ ፎቅ ላይ ይሄ ካፍቴሪያቸው አለ እዛ ካፍቴሪያ ላይ ቆሜ ስም ሜዲካል ዳይሬክተሩ ናቸው አነጋገሩኝ ማለት ነው እና ጉዳዩን ነገርኳቸው እናቴ እንዲህ ስለሆነች እናቴን ማምጣት አለብኝ በዚህ ሁኔታ ላይ ትገኛለች እና ስም እንግዲህ እሳቸው ያስታውስት ነው አላውቅም አለምነህ ሀሲም የእኛን እርዳታ ይፈልጋሉ አሉ በለው ፈቀዱ ማለት ነው እናቴ በአምቡላንስ መጣች እዛ ሆስፒታል ገባች የዛሬ ዲያሊሲስ ምን ነው ማለት ነው እና የሆነ አንድ እንግዲህ ሐኪም ነው አይ ዶንት ኖ እዛ ቆሙ እንትን ይላል በማሽን እንትን ይላል ማለት ነው ሰው መጀመሪያ ሳይን ወይ እናቴ ያከዛች ምሽት በኋላ ሞታለች ያንን ምሽት ነው የቆየችውና ትዝ ይለኛል እኔን አበይ ነው የምትለኝ እና እንደዛ ሆና አበይ አንድ ቃል ለተናገረችው ስሩ አውት በቃ እኔ የማቀየ መጨረሻ ቃሏ ይሄን ነገር ንቀልልኝ የሚለው እና በጣም ፔንፉል ነገር መሆን አለበት ያ ነገር ግን እኔ ደግሞ ያ ሊያድናት የሚችልና ኩላሊቷን የሚመልስ ምና ብዙ ነገር ታስባለ ያን አላደረኩላት እና ጧት ሌሊት ላይ እናቴ አርፋለች ማለት ስለዚህ አሁን በጣም ጥልቅ የሐዘን ቀን ብለብትልኝ ያ ዶክተር ያን ሲነግረኝ ማለት ያ ዶክተር ያን ሲነግረኝ የነገረኝ ያ ልክ እንደ በበረ ውስጤ አለ በቃ ከዛ በኋላ ያለው ባህሪን ሁሉ ወስኗል ለይችላል ከዛ በኋላ ብዙ ሁሉ ነገር ሰከንደሪ ነው ሌላው አደጋ በሙሉ የተደሰትኩበት ቀን ብለስን ጠይቅ ደሞ የተደሰትኩባቸው ቀናት በጣም ብዙ ናቸው እስኪ ነው የተወሰኑትን እኔ እንዴት ልልችላለሁ እኔ በአብዛኛው ጭንቀትና ውጥረት አልባ በሆንኩበት ሳንቲም ባላጠረኝ እና በዙሪያዬና በአካባቢ በከኔ ህይወት ጋር የተገናኙ ሰው ተቀናቂ ነኝ እንደዚህ አይነት ችግር በሌለበት ጊዜ እኔ በጣም የሚደሰሰው ነኝ እኔ በጣም የሚደሰሰው ነኝ ቀድም እነዚህ ያልኩ ነገሮች ደግሞ ባሉ ቁጥር በጣም ሲያዝን የሚኖር ሰው ነኝ እነዚህ ናቸው እና በተለየ በተጋነነ ሁኔታ ኡፍ እሱ መለው ነገር የለም ግን በጣም ለምሳሌ የህይወትም በርካታ አንጓዎች አሉ እና በእነዚህ አንጓዎች ሁሉ እንደዚህ ከፍ እንደዚህ በጣም ጫፍ የሚሄዱ እንትኖች አሉ እነዚህ ብዙ ናቸው ሪሊ የኔ ብቻ ሳይሆን የሁሉም ሰው ነው ብዬ አስባለሁ አንዳንድ ሰዎች ሲናገሩ እኔ እንደው ከንተን እንደዚህ ሆንኩበት ቀን ይላል እኔ ይገርመኛል እሱ እኔ እንደዚህ ለማለት የሚችል ሞቶ የተነሳ ሰው ብቻ ነው ያ አንድ ሰው ሞቶ ቢነሳ እንደዛን ቀን የተደሰትኩበት ቀን የለም በህይወት ውስጥ ግን እኔ ሺናቸው ባል ብዙ እንደዚህ ግራፍ የሚሰቅሉ ደስታዎች አሉ
እኔ በዛ ውስጥ ነው እንትም ስለዚህ ይሄን በየለ ማስተዋስ ኦንስትሊ ያስፈግረኝ ሳንቲም ያላጠረኝ ቀን ስትል ምን ተዛለኝ የፈረንሳይ ለጋሲዮን ልጅ ነኝ እና በየልጅነት ትዝታዎች ፈረንሳይ ለጋሲዮን አካባቢ ናቸው አዲስ አበባ ነው ተወልደ ያደግኩ እስቲ የፈረንሳይ ለጋሲዮን ትዝታዎችን አካፍለን ብዙ በነገራችን ላይ ብዙ ጋዜጠኞች ብዙ አርቲስቶች ከፈረንሳይ ለጋሲዮን አካባቢ ወጥተዋል እኔ የተለየ ሚስጥር አለው ምንድነው በኔ አሰስመንት አለው ምንድን ነው የሚመስለኝ ፈረንሳይ ምንድን ነው ታሪክ ቀመስ ልቦለድ እንደምትለው ከተማ ቀመስ ገጠር ነች እሺ ገጠር የሚያደርጋት አንዱ ዳገቱ ነው ብዬ ነው የማስበው ዳገቱ ከነ ታሪኳን ከጃልሜዳ በታች ካለው ህዝብ የነጥሎታል ሩቅ ነው ፈረንሳይ እና ምሳሌ በኔ እድሜ ፈረንሳይ ኬክ የሚባል ያየሁት ኢቨን ማስተዋቂያ ሚኒስቴር ገብች ጋዜጠኛ ተቀጠረ ፈረንሳይ ውስጥ ኬክ የለም የፈረንሳይ ልጅ ያችን ቁልቁለት ወርዶ ጃንሜዳ ካላለፈ በስተቀረ ኬክ የማየት እድል አልነበረውም ኬክ የለም ምሳሌ ነው የምነግረው ምን ያህል ነው አይስክሬም አይታሰብም ኦ ኮምፕሊትሊ እንደ ኮንሰፕትም የለም የለም በሳ ጊዜ ሁለተኛ ብዙ መኪናም አልነበረም እኔ አሁን ባደግኩበት ጊዜ 12 ቁጥር ናት እሺ እና የተወሰኑ ሰዎች ያሏቸው ቮልስዋገን አንዳንድ አቶ ከሌ የሚባሉ ሰዎች ኮሎኔል ከሌ ምናምን የሚባሉ ሰዎች ያሏቸው መኪና ነው ያለው ሰው አንድ ሰው አስፋልቱ ላይ ቢተኛ በመኪና የመገጨት እድሉ በፐርሰንት ብዙ አይደለም ይገባል ይሄ እንግዲህ መጨረሻ ላይ እየጨመረ መጥቶ እነ ሚኒባስ እነ ማን ነው እነ ዊይት ታክሲዎች ሲመጡ ታሪክ እየተለወጠ መጣ ስለዚህ ፈረንሳይ እንትነክና ያለው የምቾታውን በልጅነት የማስተዋወሰው እኔ እንደማቀው በእኛ ህይወት ውስጥ እንጀራና ወጥ ጉዳይ ሆነ ያቀው እንጀራ ወጥ ዳቦ ደግሞ ቤት ጥብጥብ የሚጋገራለ ሙልሙል ዳቦ ኖ ሙልሙል ሳይሆን ማዘር ጥብጥብ ነው እንት ምንድነው እንደዚህ ያርገ ታረጋዋለ መጣዱ ላይ እንደሱ እሱ ችግር ሆነ ያቀው እንጀራ የኔ ብጤን ኳስ ይለምን እንጀራ ጥፍ ጥፍ አርገንም ተሰጠው ነጭ ጤፍ ችግር ያለው ፓስቲ የፈለክ እንደሆነ ከነዚህ ውጪ ከፈለክ ኮካ ኮላ እን ኦልሞስት ማይታሰብ እጂ ማት ደርስበት ኮካ ኮላ ለምን 25 ሳንቲ ይጠይቃል እንደዚህ አይነት አጭር ኮካ ነበረች ኦነስትሊ እኔ እሱን ኮካ በራሴ ገዝቼ አልጠጣሁም ከአንድ ጓደኛዬ ገንዘብ አግኝቶ ምናምን እንትን ብሎ ሰጠጣ ትንደታው ሊገለኝ እንደነበር ሁሉ አስተው ባናሴ ኮካ ኮላ ይሄ ሶ ፓስቲ በአምስት ሁለት ነው ትገዛው እሺ በሆነች በላስቲክ ኮንፊት ላይ ሆኖ ካንት ክቡር ዘበኛ ቻይ ጋር አራት ፓስቲ ስሙኒ ነው የምታገኘው ግን ስሙኒ እንዴት ነው የምታገኘው እና አንድ አድቬንቸር ልነግርህ ይችላል እሺ እንደዚህ ወፍጮ ቤት ኮመን ማለት ትልቅ ነን ለ14 አመት ኖ 15 16 ወፍጮ ቤት ኮመን ማለት ማታ ነው ጭቃ ነው መመሬቱ ዘንቦ ነበር አንድ ሲቲዩ 50 ሳንቲ ጠፋባት እሺ 50 ሳንቲ ጠፍቶባት አገር ነው ያፈልጋት በዛ ምሽት እሺ እና እሷ ማታቀው ነገር አለ እንዳታገኘው የሚጸልይባት ሰው ነበር እና ያ ሰው ነው ነበርኩ ይገርማል ያ 50 ሳንቲም እንዳይገኝ በቃ ከእግዚአብሔር ጋር ተያይዣል ነው እና እቺም እግዚአብሔር ደግ ነው አልተገኘም እሺ ሲቲዩ አላገኘችው እሺ ሶ ሁላችንም ወደ ምን ሄድበት ሄድ እሺ እኔም ወደ ቤት ሄድኩኝ ማለት ነው ግን እኔ ወደ አልጋ ሄድኩት እሱን ይዤ ነው እና በእንትኑ ይታየኛል ካርታው ይዛ ወፍጮ ቤቱ በር ላይ ፍራንኩ ጠፋ የተባለው ጭቃው ምኑት እዚህ ይለኛል እሺ ጠዋት ሌሊት የቀን ሰራተኞች አሉ ሌሊት 12 ሰዓት ምናምን በሚሄዱበት የምሳቃ ይዘው ምናምን በዛ ሰዓት ቀሚስ ለብሼ ምክንያቱም ማን ያኛል ያለው ቀሚስ ለብሼ ተነስቼ ወደ ዘይዳ ነው ማለት እሺ ወደ ወፍጮ ቤት ወደ ወፍጮ ቤት እሺ እና ዮናስ ደምሴ የሚለው በጣም ጓደኛዬ ነው እናሱ እና አይኑ ቦግ ይበራል አይኑ የሚያበራል ልጅ ነው እሺ እና ማጋጣሚ እሱስ ይመለሳል ከዛ ሲመለስ ደሞ ነበር ማታ እሺ የተሰማኝን ወድ ቁርጣት ስከውናው ነው ከየት ነው የሚመጣው ብዬ እሺ ሃይ ተባባለን እና እንገናኛለን አሁን ትንሽ ከአንድ ፀሐይ እንደወጣ ምን ማለት ነው እና ወዴት ነው አለባ ኮሚንት አላደርገም አልፎኝል እኔም አልፌ ሄድኩና ዞሬ ከደርባው አየሁት ለምን 50 ሰንቲም ዋጋ አዛች ጋር ሄዶ ከሆነና አግኝቷት ከሆነ ያው የተር ከነተረብ ሳቁ ዞር ብለ ያኛላ አላየኝም
ሰው በቀጥታ እዛ አልሰዳትም ማለት ነው። አልሰዳትም አገር ፈልጎ ያጣው 5 ሳንቲም ወደቀበት ቦታ ጧ አደረስኩ ማለት ነው። እሺ ሰው የተከተልኩት ታክቲክ ምንድነው? በደረቴ ተኛው እ በደ ኦልሞስት በደረቴ ተኛው እዛ እንትኑ ጋር 5 ሳንቲም እንትኑ ፍራንክ ወደቀበት ቦታ ማለት ነው። ሰው ምን አይነት ያፈላልክ ስልቱን የተከተልኩት በሞት እዚህ ጋር ላይ ነው። ኢንች ባይንክ ማን እንደዚህ አይና ባይን እንደዚህ አይና ልክ እንደ ሸማኔ ሞርወረ እንደዚህ አይና በዛው ደግሞ ትንሽ አንድ ኢንች ገፍቼ እንደዚህ ተመልሻል። እሺ ሶ በዚህ አይነት አስተያየት እሺ ሶስት አራተኛ አካሏ በጭቃ ተሸፈነ ማለት ነው። ተገኘች 5 ሳንቲም ቀድም የጠየከኛን ጥያቄ ነበር በጣም የተደሰትክበት ቀን ሜቢ አንዶስ ሚገርም አንድ አራተኛ አካሏ ያ 5 ሳንቲም አዛጋለ። እሺ ከመደሰቴ የተነሳ ደከመኝ ደከመኝ እና በቃ ጭቃው ላይ ትንሽ ለጣልኩ እና ሳንቲሙን እስከነ ጭቃው ያነሳሁት ምክንያቱም አንታውን ያኔ የነበረን ለፓስቲ የነበረን ፍቅር ፓስቲ እንዴት እንደሚጣፍጥ እኔን ማወቅ አለባንታ እኔን ካላወቅ እና የሆነ ፓስ አርገ ያለው ጋፕ አንዳንዴ ወር ይሆናል አንዳንዴ 15 ቀን አንዳንዴ 3 ወር ሊሆን ይችላል። እዚህ ያ 50 ሳንቲም ማለት ግን እኔን ብቻ አይደለም ጓደኞቼ ልጅ ነው እንተነመለው እና ያንን አስተውሳለና ፈረንሳይ በኢኮኖሚ ይሄ ፍራንክ የማግኔት እድላችን በጣም የተገደበ ለመጫወትም ያለን እድል ኳስ ነው የምንጫወተው ወይ ዋና ጫካ ሄደን ነው አለበለዚያ ማገዱልና መጣ እንጦጦ ነው የምንውለው። ስለዚህ አሁን ከኦሮሞዎች ከዛ ከንጦጦ ኦሮሞዎች ጋር በጣም ግንኙነት አለ። እሺ ወደ ኦልሞስት ገጠር ቆን እኛ ወተት እንጠጣ ይመስለኛል ግን እንደ ከነሱ ምን መጣው ተገስተ ነው መጣጣ መጣያም ይባላል እንጨት ከዛ ይመጣልሃል እና ከነሱ የመጣ ሰው እኮ እኛ ቤት ኖሮ ትምርቱን ይከታተል ነበር የዩኒቨርሲቲ ማሪኛ ጋር የተወሰነ ጊዜ ኖሮ የሚከታተል ነበር እና እንደዚህ አይነት ነው ኦልሞስት ወደ ከተማ የመምጣትን ያክል ወደ ላይ ወደ እንጦጦ መሄዱ እንትን ይላል ነበር ምንድነው ይቀርበን ነበር። ስለዚህ የፈረንሳይ አንዱ እንትን ቲንከርነን ማለት ነው እንዴት ነው ቢዚ የሚያደርገን ነገር የለምና በጨዋታ ነው ጊዜ የምናሳልፈው እና አየሩ ተራራው እንደዚህ የቆመ ነገር ስለሆነ ምናልባት ያ ተጽዕኖ አድርጎብናል መናገር ላይ ማለት ነው። ሌላው እኔም ማቀው ራስጌ በሙሉ የጀግኖች ቦታ የሰፈሬ ከሆነ በራስጌ እንግዲህ እነማን እነ ጥላውን ገሰሰ እነ ተፈራ ካሳ እነ አርጋሽ ኩንቴሳ እና የለማሞ አበበ ቢቂላ አንድ አስፋልት ተሻግሮ ማለት ነው ታደሰ ሙሉነ ከኋላ ይናቸው ያሉት ሳሌ ደጋጎ ዋኒ ብራቱ በስተግራ በስተሰሜን አቅጣጫ ማለት ነው እነዚህ ሁሉ ሰዎች ፈረንሳይ ረጋ ሲሆን ነው ያሉት እና ስለ እነዚህ ሰዎች ታሪክ መስማት ብቻ ሳይሆን ዋሚኛ ቤት መጥቶ ያቃሉ ታደሰ ሙሉነ በዛች አነስተኛ መኪናው ምንድነው ዳትሰነች በዳትሰማ መጥቶ ኬላን አልፎ ወደ ሰፈሩ ሲሄድ እሱ ላይ ያቀው ይችላል በእኛ ስሜት ውስጥ ፈጥሮ የሚያልፈውን ነገር ጥላሁን ገሰሰ በዛች በቢጫ ዳትሰኑ ከሚስቱ አጠገብ ነው ሚስቱ እየነዳች ሲያልፉ እነሱን ለማየት አስቀድሜ ማለት ነው ከቤት የመጥቼ ኬላ ላይ መሆን አለብኝ ጠዋት ላይ አንዴ ሁለቴ ነው መጥቶ ያልበኝ ጠዋት የሚነሳሱ አይደለም ለዚህ ቆመ ነሱ ሲመጡ እንደዚህ ታያቸዋል ማለት ነው እንደዚህ ጥላውንና ሚስቱ እንደዚህ ሲያልፉ ማለት ነው ደስ ይላል አንዳንድ ጥላል ገብቷል እንዲህ ያለ ለት መልሶ በቃ ጉድ አላሳውስም እንዲህ ማለት ነው አላን እንዲህ ይላል ሶ እነዚህ ሁሉ ነበሩ የፈረንሳይ ትዝታዎች የፈረንሳይ ናቸውና እኛንም በመፍጠር ውስጥ የራሳቸውን ተጽዕኖ አርገዋል። አንድ ጊዜ አለበሽ ላይ ቀርበ ከፈረንሳይ ትዝታዎች እና ወዳጆች ይመሃል አብርሃም አስመላሽን ቆመ ስለተመሰገነው አየሁ እና የጊዜው ረጅም ስለነበረ እንዴ ስለ አብርሃም ያለህን ነገር ብትል እኔም በጣም የምወደው በጣም የማደንቀው ባለሙያ ነበር። ብሶት ውስጥ ነው የምትከተኝ ማህበረሰብን በመወደው በማፈቅረው መጣንም የምቀየመው ነገር አለ እንደ ማህበረሰብ አብርሃም አስመላሽ ለኔ አለቃ ገብረሃና ማለት ነው ዘመን ምንድነው ዘመናዊ አለቃ ገብረሃና ነው ለኔ። አሁን ችግሩ ምንድነው ኢትዮጵያ ውስጥ ሰዎችን የምትለካቸው በመታገኛቸው ቦታ ነው ማተር የሚያደርገው ቦታ ነው ኢትዮጵያ ውስጥ ይዘት ቁም ነገር አለ። ስለዚህ አሁን ይዘትና ቦታን ማስተዋረቅ አለብን። ኦኬ
ቦታ ቦታ ነው ለቦታ መስጠው ግምት ትክክል ነው ቦታ sultaan ነው by the way ግን ይዘትም የዛን ያል ዋጋ ሊኖር ይገባ ሁለቱም ማቻቻል አለበት አብርሃም አስመላሽ በጣም የሚገርማ ማርኛው አቂ ነው በጣም የሚገርማ ማርኛው አቂ ነው አብርሃም አስመላሽ ዊቲ ነው በማንኛውም ሁኔታ ውስጥ ዊቲ ማለት በማንኛውም ፈጥኖ የሚገርሙ ነገሮች የሚናገር ሰው ለነገሮች ትርጉምና ፍች የሚሰጥ ነው አብርሃም በህይወት ዘመኑ ይሄንን እንዲመሆኑ ለማስረዳት ሳይችል በመቶ ነው የሚያሳዝነኝ እና እኔ አሁንም አሁን እንደ አለቤ ፕሮግራም ቀሎኝ ብድግልልላ አልችልም ክብደቴ 120 ኪሎ ግራም ኦኬ እሺ ምንም ብነሳለት ለአብርሃም ደስ ይለኛል አብርሃም አለቃ ግብራም በጣም አማርኛው አቂ ነው በጣም በአማርኛ ፍቅር የወደቀ በገጠሩ ኢትዮጵያዊ ልሳን የሚመሰጥ በገጠሩ ኢትዮጵያዊ ተፈጥሯዊ ዕውቀት ኢቭን የጨዋታ ለዛውን የሚያውቅ የመንዝ በግነጋዴዎች ፍቅር እንትኑን መላ ሰብእናውን የቀየረው ልጅ ነው አብርሃም እኮ የሚሰራቸው የተረጋጋ አሁን ለምሳሌ ሁሌ የሚያታስብ በዩኒቨርሲቲ ደረጃ ያለው ቋንቋ አስተማሪዎች የምን አንድ ቀን ጥሞና ሰጥቶ ያብርሃምን መነባነቦች ቢሰሙን እረኛው የሚለውን እይ ደሞ ቀንዳ ብዙ የሚሰራቸው ነገሮች አሉ። እነዚህ ነገሮች የሚመለከቱለት እኮ በጣም የሚገርም በእንትን ውስጥ ልታጠናው የሚገባ ሰው ነው አብርሃም። ለዚህ ነው እንዴ ተነሳ ይፈልኩት በጣም መከበር የነበረበት አዎ አለ ጊዜ ያለፈ። ግን አንድ ቀን ፉል ሳይ አንድ ቀን አብርሃም ሳንቲም አግኝቶ ፈታ ብሎ ኮሽ እንደሆንኩኝ ሳይል ማለት ነው በሰፈር ውስጥ በሚኖርበት ሰፈር ውስጥ ከኋላው የምንወጣው ከኋላው እኔ ኦፍ ኮርስ ከስ በፊት ነው ለኔ በቃው ያጋጣሚ የሚወጡ ሰዎች በሙሉ ህይወታቸው ድንገት እንደ ሮኬት ሲተኮስ ማለት ነው አሁን ያለ ምንም ካር ሲሆን አብርሃምን አንዳንድ ሰዎች የተረብ የተለያየ ነገር ጥቃት ያደርጉታል በኢኮኖሚ ምንም እንትን ስላላሳየው መሞቱ መቼም በከእግዚአብሔር የመጣ ነው ብዬ ነው የምቀበለው ነገር ግን ኑሮ ማስተዋጽኦ አላደረገም ፍራስትሬሽኑ ማስተዋጽኦ አላደረገም አይደለም አሁንም ነግራለሁ ለኔ አብርሃምን በጣም በቁም ነገር የሚያጠኑት ዳንስ የመመረቂያ ጽሑፍ የሚሰሩ ልጆች ስለ አብርሃም ህይወትና ስራዎች ከመረመሩ በኋላ የሚሰጡት አስተያየት ካለ ከኔ ጋር ይስማማሉ እኔ አለቃ ገብራና እና ያጣሩ ብዬ ማስበው እሺ አለምነህ አንተን ይዘን የፕሮግራማችን የአንድ ሰዓት ነው ግን አንተን ይዘን አንድ ሰዓት አይበቃንም ስለዚህ ለዛሬ ባንተ ምክንያት የጫዋታ ከቴዲ ጋር ፎርማት በመጠኑ ለውጥ እናረጋዋለን ምንድነው የጫዋታ ከቴዲ ጋር ፎርማት መጨረሻ ላይ የጥያቄ መዘውር አለ ጥያቄ መዘውር ላይ ሽልማቶች አሉና እነዛ ሽልማቶች የደረሱሁን ከተመደበው ገንዘብ ውጪ በላይ ያለውን ለመረጥከው የተራድኦ ድርጅት ትሰጣለህ ማለት ነው አለ መስጠት ኦፕሽን አይደለም ትሰጣለ የተመደበውን ገንዘብ ግን ከበላው ተወስዳለ ስለዚህ 10 ሺህ ብር ተመደቧል ጫዋታ ከቴዲ ጋር 10 ሺህ ብር መደቦና 10 ሺህ ብሩን ከተመደበ በኋላ በዚህ ላይ በሚወጣው በሚደርስ ህጣ መሰረት የትዛዝ ከሆነ ትታዘዛለ ገንዘብ ካገኘ ታገኛለ ኪሳራም ግን አለው ስለዚህ አሁን በየጫዋታችን መሃል አንዳንድ ዙር የተጫወትን እናልፋለን ማለት ነው። ኦራይት ስለዚህ ተስማማለህ? ከዛ በፊት የአህያው ጉዳይ ፈረንሳይን ጨርሰልን ወጣ ስለሆነ አንድ የሰማሁት የአህያ ጉዳይ ነበር። ይሄ አህያ ጉዳይ ባንተ ትዝታዎች ውስጥ ትልቅ ቦታ ካላቸው ጉዳዮች አንዱ ነውና ምንድነው? አህያው ለየት የሚያደርገው ከሌሎች አህዮች ከጥንቅላት ያለውጣ ማለት ነው። እሺ ና አህያው አይነስወር። እሺ እና ልጅ ሆነን ልጆች ሆነን ማለት ነው ፈረንሳይ እንደዚህ አንድ ቦታ ላይ ቁጭ ብለን መንገድ ዳር ልክ ወደ ሰፈራችን መግቢያ ግርግዳ ተደግፈን እናወራለን እንጫወታለን እና አንድ አህያ ይመጣና ቆርቆር ከዛ ያጥር ግቢ ያለው ቆርቆር አጥር ግቢ ከሱ ስር ያለውን ሳር ለመብላት ይሞክራል እና ይሄን ሲሞክር ይጋጫል ጋ ያረጋዋል እንትን እና እየተደናበረ ነው ሳሩን ይፈልገው እና ከመካከላችን አንዱ እውራያ አለ እና ያን ይሮሄካ ማለት ነበር እውራያ ሲባል ምክንያቱም
በዛን ሰዓት ስማን እንደፈልግ ልናደርገው ምን ይችላል ፍጡር ማለት ነው ወራ አያ ሲባል ስማን ለምን ከዚህ በፊት አያ ሲመጣ ኃይለኞች እንጋልባለን ለምሳሌ እህል አራግፎ የመጣ አያን ራቅ ካለ ቶሎ ብለን ያንን እንጋልባለን ግን እናውቃለን በኋላ አለንጋይዝም ይመጣ ባለቤት እንዳለው እናውቃለን እሄ አያ ማለት እውሩ አያ ማለት ግን ወደውን በእኛ ጭንቅላት ውስጥ የፈጠረው ነገር ከጀርባው አለንጋ የለም ባለቤት እንደው ማን ነው ወራ አያ የሚፈልገው ስለዚህ ጣለ ነው ማለት ነው ስለዚህ አያ እንደፈለግን ማረግ እንችላለን ይሄ በእኔ ጭንቅላት ውስጥ ይመጣል ስለዚህ ከመካከላችን አንዱ እውሩ አያ እንዳለ ተነሳው ማለት ነው እና ሶስት ነን አክቲቭሊ ለን ሶስት ደሞ ለዘብተኛ ጓደኞች አለ እንዴ አንን ነገር የማይገቡ በድሚያቸውም ተለቀሚሉ ግን ሁሌ እኛን የሚከተሉ ተጎታቻሉ እኛ ይፍት ማለት ይሄን ወሬ ሙሉ ነው ማውራት የሚፈልገው እሺ ስላነሳው ነው ከዘና ያ ምን እናድርገው እንጋልበው እንዳንል ውር ነው ቅድም እንዳልኩ የምንጫወትበት ነው የምንጫወተው ጨዋታ ምንድነው ይሄን እንጋልባችንም ጭንቅላት ላይ መጣለ ምንድነው ካባ የሚባላል እኛ ስፈር ካባ የድንጋይ ወፍጮ ማለት ነው እና ከ40 እስከ 50 ሜትር የሚሆን ትልቅ አፋፍ ገደል አለ ወደ ታች እሱ ነው አይኔ ላይ መጣ አሁን ይሄን አያ ወደዛው ወስደ ነው እዛ አፋፍ ላይ አስቀምጠ ነው ማለት ነው ሁሌ እንትኑ ይሄ ካባው አለ ከዛ ወንዝ አለ ከወንዝ በኋላ ለምለም ሜዳ አለ እኛ ለምለም ሜዳ ላይ ሆነን ነው ያን ካባም የማየውና ሁሌ ጭንቅላት ላይ ሰው ከዛ ቢወድቅ ምንም ስለዚህ ያንን ነገር ኤክስፒሪየንስ ማድረግ ፈልኩኝ እና ሐሳባ መንጨው ነኝ ነኝ እንደዛ ሁለቱ እውሩ አያ ብሎ ያወቀውና ያ ጓደኛ ያልኩ ሶስታችን በእኛ መሪነት እውሩን አያንተ ማለጀም ከገደል ልትለቁት ዶሮን እየመራን ኳላ እየጎተትን ምን ያደረግን ወደ ገደሉ ይዘነው ሄድን የነበረኝ ጉጉት ልቤ እንዴት ይመታ እንደነበረ ከዛ በኋላ ሲወድቅ ባየር ላይ የተከባለለ መጥቶ ሲፈርጥ ማን ይታይ እና በዚህ መንገድ ስንሄድ ፍጹም ፍርሃት አነበረ ምክንያቱም አንድ ሰው ወዴት ነው የምትወስዱት ድምን አረጋችሁ እንሰሳ ሊለን ቢችል ግድ አልነበረኝ ስለነስ እውር ነው ማለት ብቻ ነው እውር ነው ካልኳቸው ምን ሊሉ ይችላል እውራያን ምን ማድረግ ይችላል ንገረኝ ባለቤቱ ለጅብ ነው የተወው ማታ ጅብ እንዲበላው ነው ባለቤቱ የጣለው ሌላ ምንም መንገድ የለውም ሌሎች ሰዎችም እውር መሆኑን ሲያውቁ ምንድን ነው ሊሉ የሚችሉት አይ አይድሉ ብለው ነው የሚሄዱት ስለዚህ ይሄን መልስ ይዘን ነው እኛ የሚያሳዝነው የጠየቀን የለም ለመካከሉም የጠየቀን የለም ጣልቃ ይገባል እናንተ ህፃናት ናችሁ ልጆች ናችሁ ኖ ዊ ኖ እንጃ አስር ምናምን እንሆናለን እሺ ወሰር ነው ለሶስት ነው እየተሻማን እየገፋ ነው እነዛ ሶስቱ ልዝቦች ነው መላቸው ይከተላሉ ከዛ ደረስን ወንዙን እንድትሻገርና ዳገት አለ አሁን ይገርማላ ያው ለሶስት ነው መንገፋው እየሳበ ነው ይጠፋው እንደዚህ ወደዛ ይሄዳል ወደዚህ ያረን አመጣንና አፋፉ ላይ ሲደርስ አሁን እኔ ይቀጥልኩ ማለት ነው አሁን እንዴት ልክ እንደ እግር ኳስ ጨዋታ ተቀባብለ መተ ከዛ የመጨረሻው ጎል 10 ቁጥር ሰጠው ይለ እኔ እናያው ነው ናያው እና እንደዛ ሶስቱ ያልኩ በታጥ በኩል ወርደው በወንዝ ወርደው ሽቅብ ይመለከታሉ ከዛ ያው ሲወድቅ ለማየት እኔ ደግሞ እንግዲህ ሀያውን ጥዬ እንዲህ ለማየት ነው ያን ጥዬ አይክፋታችሁ ና እኔ ክፋት ስለመሆን ምንም አወር አይደለም ያኔ እሺ እንደዚህ አርጌ አያው ሄዶ 1 ሜትር ሊሆን ይችላል ወይም ከዛ ጠጋ ብሎ ሲቀር ቆመ አያው እውሩ አያው ቆመ ሲቆም ግን ከፍተኛ ፍርሃት ተሰማኝ ውስጤ ለምን የቆመበት እኔ ውሽሽሏል እንግዲህ ውሽ እያልን ያመጣ ነው እየገፋ ነው እዛ ላይ ግን ውሽ ብለው እንደዚህ ብለው ብናገር ቀጣለ አልወድቅም አለ ነው አልሄድም አለኝ ጀስት ቆመ ማለት ነው ሲቆም ድንግ ፍርሃት መጣብኝ ፍርሃት መጣብኝ ምንድን ነው አሁን ለመጀመሪያ ጊዜ እንዴ ማነገረው እግዚአብሔር ነገረው የሚል አይነት ፍርሃት መጣብኝ እንዴ እውሩ አያ እንዴት እስካሁን መጥቶ እንዴት ገደል መሆኑን አውቆ ቆመ ያን እውሩ አያ አየ ማለት ነው እስካሁን እንደማይ በራሳቸው መንገድ አረጋግጠናል ስለዚህ ያለኝ እድል ይህን አያ ባለ በሌላ ኃይሌ ገፍትሬ ማንደርደር ነው እና አንድ ስቴፕ ወስዶ ሁለተኛው ስቴፕ ግን እግሩ አየር ላይ ነው የሚዋለው ይይጋባል ማለት ነው
ብዬ ይገርማል ተንደር ድሬ እንደዚህ ልገፋው መቀበጭ ይጡል ማለት ነው እንዴ እጄ በዚህ ስል እንግዲህ አሁን እኔ የተለየ ድራማ እየሰራለሁ እኔ የምናገረው በትክክል የማቀው ነውለት ነው የምናገረው ያ ውራህያ ሁለት የፊት ግሩም ቸክሎ ማለት ነው ሁለት ግሩም ወደ ኋላ ፈረገጠው ማለት ነው ሲ እንደዚህ ነው የሳተኝ እንትኑ ምንድነው ያ ይሄ ሽዋናው እንዲህ ነው የሳተኝ ይገርማል በቃ በሙሉ ኃይሉ ነው የሰነዘረው ቢያገኘኝ ኖሮ በዛ በልጅ አስተሳሰብ ነው ማለት ይሄን ቢመታኝ ኖሮ በእኔ አስተሳሰብ እንደዚህ ይገለበጥና አንተ ትሆን ነበር በሱ ላይ ኦኬ እኔ እንደዛ ብዙ አያ በዚህ ቦታ ሆኖ እንደዚህ የሚመለከተኝ አይነት ስሜት ስለማኛ ፍርሃቱ ፓራላይዝ የሚያደርግ ስለነበረ ምንም ነገር አላደረኩም ከዛ በኋላ ስሩ አውት በሱ ይወጥ ውስጥ ምንም ነገር ከማድረግ አላደረኩም ከዛ እኔ ተውኩት እና ከራሴ ጋር በጣም ከፍተኛ ትሽብር ውስጥ ከተኛል እነዛ ሁለቱ ወሽ ሲሉት መለሱት ተመለሰ እነሱ ሲሉት እንቀሳቀስ ይዘውት ወደ ወንዝ ወርደው እዛ ለምለሙ ሳር ላይ አመጣ ነው ማለት ነው እና ለምለሙ ሳር ላይ አመጣ ነው ሁላችንም በደረታችን ተኛን ያ አህያም ትዝሚለኝ እና ምን ወሊላ ወሬ ጀምረን እርስ በርስ ስናወራ አህያው ለመጀመሪያ ጊዜ ያቺ ፈልጋትን ከመጀመሪያው ጀምሮ ያልተሳካላትን ሳር አሁን አግኝቶ ሳሩን መጋጥ ጀመረ እንደዚህ እንዳለ መሬቱን እንዳብሶ ሳር መጋጥ ጀመረ አይስ እኔ ወለቴን ምን ለማሳመር አይደለም አልክ በዛ ሞመንት ማስተዋወሰው መስኩ ደስ ይላል ዩንዙ ድምጽ ይስማል አህያው እዚህ ጋር ሳሩን ይግጣል እኛ እንጫወታለን ሁሉ ነገር ሰላም ነበር ድንገት ያ እውር መሆኑን እውር አህያ ያለው ልጅ ማለት ነው ድንገት ብድግ ብሎ አጠገብ የነበር ትልቅ ድንጋይ አምጥቶ አህያውን በሙንዲ እንዲያድርጎ ማለት ነው አህያው ምንም ያው ነገር ይሄ ሁሉ ሲደረግ አህያው ከመብላት ነው የሚያሳት ምንም ማናችንም ጣልቃ ይመግባት ይሄን ነገር የመቀየር ፍላጎት ግን አልነበረምና ሲመታው አህያው እንደዚህ ተዘረረ በቀኝ በዛኛው ጎኑ ተኛ እግሩን እንደዚህ ከፈተ ጭራውን ብድን ተናረ ፋንድጊያ ነገር ከዛ አህያው ሞተ ማለት ነው አህያው ሞተ በጣም ተገረመን በቃ ከበብነው በጣም ተነሳን በቃ እንደገና ያንቱ አገረሽብንና ስነው ሞቷልና እንጃ 2 ደቂቃ ይለፍ 3 ደቂቃ 4 ደቂቃ 5 ደቂቃ አላቀም አህያው ድንገት ብድግ አለ እና ለኛ ያኔ የነበረን ግንዛቤ ራሱን ስቶ ቆይቶ የሚል ኮንሰፕት ስለሌለን ሞቶ ተነሳ ነው ያለው ለኛ ከየ ሞቶ አያ እንደ ተነሳ ነው ቆጥሮ በጣም ለኛ ሞቶ አለ እንደ ተዘረጋግቶ ነው ያለው እና እንደዛ ሆኖ ከተነሳ በኋላ በጣም አስተውሳለሁ ራስ መታት ያለበት ሰው እንደሚሆነው ነገር ሆኖ ብዙ ደቂቃ እንደዚህ ብሎ በቆመበት አንዱ ጓደኛችን ማለት ከሶስታችን አንዱ ደግሞ በዛው ድንጋይ በተመሳሳይ ሁኔታ መተው አያው ያን ጊዜ በተመሳሳይ ሁኔታ ወደቀ የማስተውሰው ነው ምን ነገር ዘ ኦንሊ ቲንግ ልዩነቱ ድጋሚ ፋንድያውን አልታለ ድጋሚም ከሞት አልተነሳም በእኛ አስተሳሰብ ልክ በዚህ ሰዓት ላይ ድራማ ሊመስል ይችላል አንድ ቄስ 12 ሰዓት ምናምን ሆኗል አሁን እየመሸ ነው አንድ ቄስ ከዛ ከኛ ሰፈር እንግዲህ መጥተው ሜዳውን እንታርገው ልክ ማዶ ሜዳን አርገው ወንዙን ተሻግረው የካባን ዳገት ወጥተው ከዛ ወደ ግራው ነው ወደ ዋናው አስፋልት ከገቡ በኋላ ወደ አቦ ቤተ ክርስቲያን ትሄዳለህ ወደዛ ሜዱ እንን አይተው እሳቸው ሲደርሱ ኦሬዲ ያያውን ገለ ሞቷል እና አስተውሳለ በጣም በጥልቅ ቦናዝን ልጆች ምንድነው ያደረጋችሁት ሰራችሁትን ስራ እግዚአብሔር አይቷል እግዚአብሔር ይከፋል እንሰሶች አፍ የሌላቸው ድዳዎች ናቸው እንሰሶች የሚታዘንላቸው ናቸው ልጆች የሰራችሁት ስራ በጣም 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 ትልቅ ነው ፍጹም ወደፊትን እንዳታደርጉ ና እግዚአብሔር ይወዳቸዋል እግዚአብሔር ይባርካቸዋል እንሰሳትን ውሾችን እነዚህን እንሰሶችን ነው ብዙ ነገር መከሩና በጣም ነው ያዳመጥኳቸው በነገራችን ላይ በጣም ነው የማስታውሰው ሁኔታው እና አሁን በውስጤ ብለው ሲዞሩ እኔ እንባቸውን የጠረቡ መስሎኛል
somehow ያለቀሱ ነው ይመስለኝ ፊታቸውን ዞረው ሄደው እንደዚህ ዳገቱን ሲወጡ ሁሉ አያቸዋለሁ ከዛ ይሉ ጓደኞቹ ሁሉ ነገር አስተው ሄደ ማለት ነው እንትና ሄደ ለክስኔድ ወደ ኋላ ዞሬ ስመለከት በዛ ሰፊ መስክ ላይ አያ ብቻ እንደዚህ ብሎ አርጓል የጠቆረ ነው እንትሉ እና ጅቦች እንዴት አይነት ቀል ነው እንዴት እንደሚያደርጉት አስባለሁ ይሄን ልጅ አስቡ ሄድን ጧት ሌሊት እንደመጣው ነው ማለት በሌሊት ቀደም ሳንቲሙን ለመውሰድ እንደመጣው ምን እንደሆነ ለማየት ማለት ነው እና ስመጣ የተወሰነ ናንቱን የለም እዚህ ጋር እንትኑ ይሄን ነገር እንደዚህ ተበልቷል ወጂ አሁንና እሱን ካዩ በኋላ ፍራት አድሮብኝ ተመልሻል አሁን ይሄን ታሪክ የተለየ የሚያደርገው ምንድነው ያልከኝ እንደሆነ ለኔ አሁን በ51 አመቴ በዛው ስሜት ነው መናገር ጥንቅላቱ ተስተካክ ያረገ ነውና እዚህ ውስጥ ነገር ያየሁት ከስድስታችን ውስጥ አንዱ እንኳን ለምን ምንድነው እንዴ በቃ ነገር አሁን በተለይ እንደዛ ሶስቱ ልዝቦች አልኩ አቅም ነበራቸው ከኛ የእድሜ በላይነት አላቸው ኦቶሪቲም አላቸው አንዱ ወንድ አስተውሳለሁ አንዱ የተለየ ሐሳብ ወይ ይሄን ነገር ቢያደርገው ኖሮ ያ አያን ቢያንስ ነው መናገር እዛ ጫፍ የሚበላበት ቦታ ላይ ጥለ ነው ነው ነበር ለዛ አያ ደግሞ እዛ ጫፍ ላይ ጥለ ነው ለዘላለም እንደኖረ ነው የሚቆጠረው ሲሞት ነው የሚያቆሙት ጅብ ሲበላው ነው ጅብን የሚያቆም ለዘላለም እንደኖረ ያክልቁታው ምንም ነገር ባናደርግ እስከ ተወሰነ ሰዓት ቆይቶ ያው ማይቀረው ሞት ሊጋፈጥ ይችላል እና ስድስታችንም ይወጣ ነው ከስድስት ቤት ሆኖ ስድስታችንም ግን ያንድ እናት ያንድ አባት በአንድ ነገር ውስጥ ያደግን ይመስል አንዳችንም የተለየ ሐሳብ ስለሌለ ነው ሞተን ስለዚህ ሁሉ ቀን በፕሮግራም ይሰምተን እንደሆነ ሀገር መለወጥም ይችላል በማንኛውም ነገር ላይ ለውጦች የሚመጡት ከመንጋው መካከል በሚለዩ ሰዎች ከመንጋው መካከል የሚለዩ በቡድን ውስጥ ሆነው ምን እየሰራን ነው ብለው የሚያስተውሉ የምንሰራውን ስራ ይሰራበታል ከሚባለው ህዝብ ጋር ከዛ የሚያነጻጽሩ ከአባት ከእናቶቻቸው ጭምር አባት እናትን መውደድ ወንድምን እህትን መውደድ አንድ ነገር ነው ስለነሱ ፍቅር መንጎት አንድ ነገር ነው ስለነሱ ወንጀል ተባባሪ መሆን ግን ሌላ ነገር ነው እነሱ የገደሉትን ነገር ሁሉ እነሱ ያጠፉትን ነገር ሁሉ እንደ ጥርቅ ቆጥሮ የነሱ ገመና ጠባቂ መሆን ሌላ ነገር ነው ነሰዎች በቃ መማር አለብን ነው ማለት ከመካከላችን እኔ ሁሉ ቀን ብለው እግዚአብሔርን ቢያንስ እኔ ጠብቆኛል ነው ማለት አያው እኔን ዛሬ አያውን ጥዬ ነው ኖሮ እንደዚህ ጥንቅላት ላይ ስታክ እንደሚያደርግ ወይም ደግሞ በድንጋይ አሳርፌበት ቢሆን ኖሮ ገብቷል የህመሙ መጠን እስቲል ግን በድንጋይ ካሳረፉበት ልጆች አልለይም ለምን በድንጋይ ሲመቱት እነሱ ለመናገር ደስተኛ ነበርኩ እና እዚህ ውስጥ እንደዚህ አይነት ህመሞች አሉ እና በሁለት ክፍል አድርጌ ያስቀመጥኩበት ምክንያት የልጅነቴን የአህያ ገድል ለመናገር ሳይሆን በዚህ ውስጥ ያለውን ፔን እንዲረዱት ነው የአህያውን ታሪክ ከዚህ በፊት እኔን አጫውተኛል በዚህ በሾው ላይ እንድትደግም የፈለኩበት ምክንያት ለኔ የአህያው ታሪክ አህያ ከመግደል ባለፈ ትርጉም አለው ላንተም እንደዛ ነው እንደነገርከኝ ከፊል የኢትዮጵያን ያሁኗን ገጽታ ነው ያሳየኝ ለኔ አሁን የሆነ ያለውን ስሜታዊነት ነው ያሳየኝ ለኔ እና ስድስት ሆናችሁ ይሄንን አህያ የማዳን ሶስት ወይም አራት እድል ነበራችሁ መጀመሪያ ያለ መግደል እድል ነበራችሁ አይነ ስውር አህያ ነው ብትችሉ ብትረዱት ጥሩ ነበር ብትችሉ ብታኖሩት ጥሩ ነበር የመጀመሪያውን እድል ሚሳረጋችሁ ከዛ በኋላ ገፋችሁትና ዳገት ላይ ልጥሉት ሞከራችሁ ራሱን አዳነው ራሱን አዳነ እንደውም ሊገልህ ነበር አንተ ሞከረ ራሱን ተከላከለ አዎ ሁለተኛው የማዳን እድል አመለጣችሁ ከዛ በኋላ ተመለሰና እዛው መስክ ላይ ሳሩን መጋጥ ጀመረ ሳሩን ሲግጥ አይታችሁ ተደስታችሁ እንዲኖር ልትፈቅዱለት ሶስተኛ እድል ነበራችሁ አመለጣችሁ እሱ እንደገና በድንጋይ ጓደኛ አመጣው ወደቀ ሞተ ብላችሁ ተደስታችሁ በዛ ሰዓት ግን አህያው ተነሳ አልሞትኩም ማለ አራተኛ እድል ተሰጣችሁ አመለጣችሁ መጣው ሞተ አህያው ጭፍጨፋና ከያ አዎ ጭፍጨፋና ያካዳል ያካሄዳችሁት መግደል ያስደስታችሁ ነበር እንስሳ ነው ልጆች ናችሁ የማገናዘብ ችግር ነው እንጂ አንድ ሰው ቆም ብሎ ተው ቢል ከመሐከላችሁ አንተ እንዳልከው እድሜ ልክህን አሁን 51 አመት ሙሉ እድሜ ልክህን የማይከተል ጸጸት
ከሚከተል ጸጸትድን ነበር ምናልባት ስድስታችሁ በትጠየቁ የዚህን ሀያ ታሪክ በርግጠኝነት በጸጸት ነው የምታስተውሉት ይመስለኛል በጸልክ ሰው ከሆነ ያደግን ስንመጣ ለሰው ማዘን እንጀምራለን ለእንስሳት ማዘን እንጀምራለን ግን እዛብየው ይኖረናል ስለዚህ አሁን በመንጋ ውስጥ በተለያዩ የኢትዮጵያ ክልሎች እያየን ያለነው ችግር ሃይባይ የማጣት ችግር ነው አንዱ ተው የሚል ሰው ከመሃል ማጣት ነው ችግሩ እና ይሄ ዛሬ የምናየው ችግር በኢትዮጵያ ላይ ከሚያደርሰው ችግር በተጨማሪ በአድራጊዎቹም ውስጥ ይሄን ስህተት በሚፈጽሙትም አካላት ውስጥ እድሜ ልካቸውን የሚኖር ጸጸት ነው ይዘው የሚኖሩት ሀገር ያፈርሳሉ ህዝብ ይበትናሉ ከዛ ሌላ ግን እነሱ ራሳቸው ቀጣይ ኑሯቸውን ቀጣይ ህይወታቸውን በደስታ አይኖሩ ምክንያቱም ትርጉም የሌለው ስህተት ነው የሰሩትና ይሄንን ታሪክ እንደገና በሾው ላይ እንድትናገር የፈለኩበት ምክንያት ለካንተ ያልከውን ካንተው ነው ተነስቼ እኔ ዲፋይን ማደርገው ከመንጋ ውስጥ ተው የሚል ሰው የሚለዩ ሰዎች ናቸው ለውጥም ያመጡ አው መኖር አለባቸው ሁሌም የግድ ፖለቲከኛ መሆን አያስፈልግም የግድ አስተማሪ መሆን አያስፈልግም የግድ መሪ መሆንም አያስፈልግም ተው ባይ ግን ከመንጋ ውስጥ መኖር አለበት እና በጣም ደስ የሚል ታሪክ ነው አሁን በንግግራችን መሰረት 10000 ብር ተመድቦልሃል ኦኬ 10000 ብሩን ብቻ ነው ካሸነፍክ መውሰድ የምትችለው ከ10000 ብር በላይ ስንትም አገኝ ስንት ለመረጥከው የተራድኦ ድርጅት ነው የምትሰጠው ማለት ነው ስለዚህ እጣ አዞርልሃለሁ ከስንት ላይ ልጀምርልህ ከፈለኩት ልጀምርልህ እሺ ተመልከት ቅጣቶች አሉ ትዛዞች አሉ ኦኬ ትርፍ አለ ኪሳር አለ ላስተናግደው ማልችለውን ላልፎ ይችላል የምታልፍ ከሆነ ካገኘው ገንዘብ ላይ ይቀነሳል ኦኬ የባህል ጭፍሩ አዎ የባህል ጭፍሩ ነው 10000 ብር አለ አልተነካ የባህል ጭፈራ ጭፈራ ማለት ነው በጣም ከባድ ነው ግን ምን አልባት ምን ነው ጉራግኛ እሺ በቃ ተጨፈረ እሺ ወደ ሚቀጥለው ጥያቄ እንገባለን አሁን አለምነህ ዋሴን ጋብዣለሁ ብዬ ስናገር በዚህ ሾው ላይ አብዛኛው ተመልካች የሚጠብቀው ከጋዜጠኝነት ሙያ ጋር በተገናኘ ያለውን ታሪክህን ያለውን ጫዋታህን ነው መስማት የሚፈልገው ግን ምን ብለኛል አንተን ስጋብዝህ እኔ ስለኔ ማውራ ከሆነ አለምነህ በዚህ ዓመተ ምህረት ጋዜጠኝነት ጀመረ በዚህ ዓመተ ምህረት ቆመ ነው የሚለው በኔ ማhall ብዙ የለም በዚህ ማhall ብዙ የለምና ስለሌሎች ሰዎች ላውራ ብለ ሁለት ሰዎች መርጠልኛል አትሌት አበበ ቢቂላ እና ባልሃብት የመጀመሪያው አንተርፕረነር የመጀመሪያው ስራ ፈጣሪ በቀለ ሞላ ናቸው እንግዲህ ከመጀመሪያዎቹ አንዱ ብንላቸው ይሻላል ስለ ሁለቱ ነው ማውራው ነው ያልከኝ ስለዚህ ወደዛ እንሄዳለን ግን ምንም ይሁን ምን ከጋዜጠኝነት ግን ትንሽ መቃመስ አለብን ክብራን ኢትዮጵያውያን ያለነው ከአለምነህ ዋሴ ጋር ነው እስካሁን ድረስ ባለን ጫውታ እየተደስታችሁ እንደሆነ ተስፋ አደርጋለሁ ተመልሰን እንመጣለን ክብራና ክብራት ኢትዮጵያውያን አሁን ተመልሰን መተናል ይህ ጫዋታ ከቴዲ ጋር ነው ያለነው ከአለምነህ ዋሴ ጋር ነው ጋዜጠኛ አለምነህ ዋሴ ጫዋታ ይችላል በጣም አንደበቱ አይጠገብም በነገራችን ላይ አለምነህ ዋሴን ስጋብዘው አለባበስ ላይ ባክ ሱፍ ከቻልክ ያበሻ ልብስ ስለው እኔ የለተለት ኑሮዬ እንደዚህ ሲምፕል ነው
ስለዚህ ድርበህና የምትለኝ ከሆነ ባልመጣ ይሻላል ራሴ ነው የማቀረብ ነው የምፈልገው አለ እንግዲህ አንተ ካልክ ምንም ማድረግ አይቻልም ብለን ነው ራሳችን ሾውም በጀት ይመድብ ካልሆነ እንከራይ ወይ እንግዛም ብለን ኦፈር አርገን ነበር በፍጹም ራሴን ወኘ ነው የማቀርበው ብሏል እንግዲህ የሚለብሱ ሰዎች ራሳቸውን አይደሉም ማለት ግን አይደለም አይደለም ምልበስ የሚያስደስታቸው ሰዎች ለብሰው ይመጣሉ ማለት ነው እኔም በእሱ ነው ደስ የሚለኝ አዎ አንተ ግን ለምንድን ነው እንደሱፍ እንደዚህ እንግዲህ አወያ አለመድኩትም ብዙ ጊዜ ለብቻ ስላለመድኩት ነው ሁለተኛ ትራይስተኝም ንጻነት አይሰጥም አዎ ንጻነት አይሰጥም በቃ በነዚህ ሁለት ምክንያቶች እሺ ስለዚህ ለጋዜጠኛ አለምነህ ይቅርታ ይደረግለት ማለት ነው በዚህ ይሄን ፍላጎቱን ግን የግድ ማክበር አለብን አሁን ወደ ባህረ ሰላጤው እንሂድ 31 አመት የጋዜጠኝነት ሙያ ውስጥ በአብዛኛው ሰው አለምነህ ሲባል መጀመሪያ የሚመጣለት የባህረ ሰላጤው ጦርነት እና እስቲ ታሪኩን አጋጣሚ እንዴት ጦርነቱ ተጀምሯል ብለህ የሚቀጥለው ቀን የነበረው ስሜት እኔ እንኳን ልጅ ነበርኩኝ እስቲ ያንን የዛን የጦርነት ዘመን ታሪክ እስቲ ትንሽ ኦኬ የባህረ ሰላጤው ዘመን ለኔ ለሁለተኛ ጊዜ ተፈጠርኩበት ነው ልል ይችላል እሺ ለአረጋሽና ለዋሴ የተፈጠርኩበት ጊዜ አለ ለራሴ ደግሞ የተፈጠርኩበት ጊዜ ልለው መችለው የባህረ ሰላጤው ጦርነት ነው እና ከዛ በኋላ በጣም ወድጄዋለሁ አለምነህ አንተ ራስህ ወደድከው አለምነህ ዋሴን ወደድከው አስፈላጊ ሰው ሆኖ አግኝቻለሁ ለማን ለራሱም ለሌላውም ለሀገር እና ብዙ ነገር ነው ያኔ በሰላጤው ጦርነት ጊዜ በእውነት ጎበዝ ልጅ ነበርኩ ልል ይችላል ጥራት አረጋለሁ ዜና ለምሳሌ ዜና በፕሪንተር ነው የሚመጣልን እና የሚሰጥ ዜና የተወሰነ ነው ይሄ ስራ ተብሎ ነው የሚሰጠው ግን ወረቀቱ የሚመጣው ዜና ነው ኤፍፒ ሮይተርስ ገለመለ የሚልኩት ይሄን 24 50 60 ሜትር ሊሆን ይችላል ዜናው ቴክ 1 ቴክ 2 ሌላው በየሚሰጡ ሰፊ ተነታኝ ያለ እንደዛ ነው የምንቀበለው እሱን ሁሉ ስጃነባለው ነው እሺ በአንድ ጉዳይ ላይ የተለያዩ ዜና አገልግሎቶች የጻፉትን አነባለሁ እንደገና ከዛ ጋር ያያይዘ የሚሰጡትን ሁሉንም አይነት ተነታሪዎች አነባለሁ እና በዛን ጊዜ የራሴን ገንዘብ አውጥቼ ኒውስ ዊክ ብሔራዊ ቲያትር ምናምን ይሁን ሶስት ብር ገዝተህ ማንበብ እኔ ጥራት ነው ብዬ ነው የማስበው ቢቢሲ 24 ሰዓት ነው የምሰማው ስለዚህ እነዚህ በማድረግ ከጉዳዩ ጋር የነበረኝ አታችመንት የኔ ከፍተኛ እና ድራማውን ለኔ ድራማ ነው የሆነው ማለት ነው ሰውየው ኩዌትን ከመወረራቸው 15 ቀን ጀምሮ ነው የሰራው ስለዚህ እንደ አንድ ረጅም የሬዲዮ ድርሰት ልትለው ትችላለህ አላቋረጥኩም እስከ ባህረ ሰላጤው ጦርነት ፍንዳታ ድረስ የፍንዳታው ቀን እኔ ሳላነበው ቀረው ያ ነው የሚያሳዝነው ማለት ነው ኩዌት ስትወረር እንደዚህ እስከዚህ ድረስ ያለው እኔ ነኝ የሰራው እውነቱን ለመናገር ከፊት ወኔ ማደርገው የነበርኩት እኔ ነኝ ግን በዛ በዜና ፋይል ፕሮግራም መስራት አንድ ቀን ስራ አንድ ቀን ረፍትናል ረፍት ትሎ አለ ስቃይ ነው እንጂ ያመልጣል ዜናው ስለዚህ ትመጣለህ ረፍት ብላት ትመጣለህ ዜናውን ለመስራት ማለት ነው በዚህ ነው የተጀመረ ጥር 7 ነበረ ትዝ ይለ እንደሆነ 82 ዓመተ ምህረት የቀነ ገደብ አሜሪካ አስቀመጠችው ማለት ነው እና እሱ ቀን ደርሶ ምንም አትፈጠረም ከዛ ከሁለት ቀን በኋላ ጥር 9 ቀን በፈረንጆች አቆጣጠር ነው ጥር 9 ቀን የአየር ድብደባ ተጀመረ ማለት ነው 3 ሳምንት የአየር ድብደባ ከተካሄደ በኋላ የመቶ ሰዓት ጦርነት የፋርስ ባሰላት ጦርነት ማለት ነው አበቃ የ3 ሳምንት የአየር ድብደባ ከዛ የመቶ ሰዓት የምድርውጊያ እንትኑ አበቃ ስለዚህ የአየር ድብደባው የተጀመረ ጊዜ ማለት ነው እንግዲህ የባህረ ሰላጤ ጦርነት ፈነዳ ማለት ነው የህብረ ብሔሩ ኃይል አሜሪካ እንግሊዝ ምናምን ዓለም ያለው ማጥቃት በተለያዩ አውሮፕላኖች ያው ያን የፈረደበትን ኢራቅ የሚሉት ሀገር ባግዳድ የሚሉት ከተማ ሳዳም የሚሉት ሰውዬ መደብደብ ጀመሩ ያኔ ጦርነቱ ፈነዳ ማለት የዛን ቀን እኔ ተረኛ ነበርኩ
ጦርነቱ ተጀምሯል ያልከው መቼ ነው? ኖ እሱ እንዴት የግረኛውን ጦርነት ነው? አዎ ገብቷል። ይሄ እንግዲህ እድል የሰጠኝ ነገር ነው። ያየር ድብደባው የተጀመረ ቀን ዋናውን ዜና ንግስት ያዘች ተረኛ ልጅ እና ዋናውን ዜና ያዘች እሷ ያየር ድብደባው ማለት ነው። ኢሚዲየት ሆነው ኢራቅ ላይ ደግሞ የሚደርሰውን ድብደባ ከኢራቅ ያለውንና የከባቢውን ሪአክሽን ድጋፍ ማመድ ያዘ። እሺ በየቀን በየበለቱ ደግሞ እንትኑ ምንድነው በዚህ ከዚህ ሰዓት በዚህ ሰዓት በዚህ ሰዓት እንዲሆነ በዚህ ሰዓት እንዲሆነ የሚለውን የሰዓት እንትን ደግሞ ዳሪዮስ ይዟል። ሶ የዋናው የታሪክ ቀርኔ ይለ ዛለኛለውት እና አጣፈንተ ይሄን ምትል ነበር። በዚህ ጊዜ አላቀማውን በህይወት ይኖር ዳንኤል ወደሚካኤል የሚባል ትልቅ ኤዲተር ነበረን። በእውነት ከሙያው ጋር በአግባቡ እንድንቆራኝና እንድንተሳሰር ያደረገ ማለት ነው። እና ይህንን የሚገነዘብ ልጅ ነው እሱ። ስለዚህ አለምነህ አለ አንተ ደግሞ አለ እዚህ ጦርነት ላይ እንዴት ደረስን፣ እዚህ ያየር ድብደባ ላይ እንዴት ደረስን የሚለውን ነገር ጠቅለል አድርገህ ጠር ባለመልኩ ስጠናልኝ። በዛ አማካኝነት በዛ ታሪካዊ ቀን ራሴ የምሰራውን ነገር አገኘሁ ማለት ነው። እስካያ ድብደባው እና በዛን ጊዜ የማስታውሰው አሁን እርስ በርስ ልንጠላ እንችላለን፣ ነጋሽ ማንዳ፣ እኔ ግን የማስታውሰው ዘመቻ የበረሃው ማዕበል ያልኩት እኔ ነኝ። ቃሉን ግን ትክክል ተርጉም ይዋል ብዬ ሳስብ አምኖቹ አሁን በኋላ ላይ የበረሃው ሽንፍር ዳሪዮስ እንደዚ ያለ ይመስለኛል። አራታችንም የተለያየ ነገር ያለ ነው ይመስለኝ። ዴዘርት ስቶርም ነው ኦፕሬሽን ዴዘርት ስቶርም። ስለዚህ የበረሃው ማዕበል ተጀመረ፣ የበረሃው ማዕበል ነው ያልኩት እኔ። እንግዲህ ይሄ አወዛጋቢ ነው ታሪክ። የበረሃው ማዕበል እኔ ነኝ ያልኩት ብዬ ነው የማስበው። እና ይመስለኛል ከሚኒስትሩ አካባቢ ይሁን በአንድ ጣቢያ 3 4 አይነት ለምን ይሰማል ብል እሱኛ ይሁን በበረሃው ማዕበል ተሰማ ከቃሉ ሳይሆን እኔ እንደው ተሰጠኝ ይመስለኛል ያ ታሪክ እሱ ያለው ይሁን አይነት ነገር። ይሄ እንግዲህ ነገ እንደ ነጋሽ ነው ሊሉ ይችላሉ። ታፈን ደብቂ የመልከት ነው ዴዘርት ስቶርም ብዙ ለተርጉሞት ይችላል። ሶ እኔ በዚህ ሁኔታ እንግዲህ ያቺ ታሪክ አልፋኛለች። ከሶስት ሳምንት ያየር ድብደባ በኋላ እንዲሁ ሌሊት ላይ እኔ ማለዳ ተረኛ ሆኜ የሚጠበቀውና የሚፈራው የምድር ውጊያ ተጀምሯል። ማለዳ ስገባ ያ ዜናው ተጀምሮ አሜሪካ በዚህ በኩል የጥቃት የምድሩን እንትን ይላል እና እኔ እንትን ነኝ። ስለዚህ አሁን ይህን እንዴት ልንገረው ለህዝቡ? ሰው ኦልሬዲ እየጠበቀ ነው እንደሚጀመር ሊጀመር እንደሆነ ውስጥ አለ። እንዴት ነው የምነግረን ዜና ዋይ የዜና ፖሊሲ አለን። አራት አርዕስተ ዜና ነው የምናወጣው። ሶስት ማረፍ ትችላለን። ከሶስት ማነስ የለበትም፣ ከአምስት መብለጥ የለበትም። እኛ በዜና ፋይል ስታንዳርድ ምንጊዜም የመጀመሪያዎቹን ሁለት ቦታ የሚይዙት ሎካል ዜናዎች ናቸው። ሎካል ዜናዎች ደግሞ እውነቱን ለመናገር ፕሮፓጋንዳ ናቸው። በዚህ ምናምን በዚህ ወረዳ እንደዚህ እንደዚህ ለእንትን ጦርነቱን ለማገዝ እንደዚህ ሰጡ እንደዛ ሚል ነው። እንደ በእውነት ሰው ጠዋት ወደ ስራ ሲሄድ ዛሬ እንደ በሀገራችን ያለ ዜና ብሎ የሚያዳምጠው አይደለም። ይህ የፕሮፓጋንዳ ነገር ነው። አሁን ስገባ ይሄ ፖሊሲ አለ እንግዲህ ዜናውን ይዣለሁኝ። እንዴ አሁን ገብቼ ጤና ስጥልኝ እንደምን አደራችሁ ዜና እናሰማለን፣ በእንደዚህ እንደዚህ በእንደዚህ ወረዳ እንደዚህ እንደዚህ ግድብ ክተራና የግድብ ምናምን ሰሩ፣ በዚህ እንደዚህ ደግሞ በቀበሌ ምናምን ተሰብስበው እንደዚህ ነው ምናምን ብለው ተነጋገሩ ብዬ ነው ይህንን ነገር የምነግራቸው። ምንድን ነው ማድረግ አለብኝ? ስለዚህ ግፋቢል ምንድን ነው ግፋቢል አካፋ ነው ምናምን አዶላ የሚል ተረት አለ። የፈለገ ነገር ቢመጣ በዚህ ምን ሊያደርጉኝ ይችላል? ገብቷል? በዚህ የሚመጣ ነገር ስለዚህ ምንድን ነው ያደረግኩት? ሰላምታም የለም። ልክ አሁን 12 ሰዓት ተኩል ነው ሲል ከስቱዲዮ የሚለቀቅልህ ከቴክኒሻን የሚለቀቅልህ መግቢያ ነው የጣቢያው ብሎ ለአንተ ቀይ መብራት ቦግ ይላል። አሁን አንተ ነው የምትገባው። ሰው ትንሽ ዝም ትላለህ፣ የተወሰነ ሴኮንዶች ማለት ነው። እሱ ደግሞ የሆነ እሺ ብሎ ውጥረት የሚፈጥር ነገር አለው። ሲጠበቅ የነበረው የባህረ ሰላጤው የምድር ጦርነት ተጀምረዋል። ሰው የሚፈልገው ዜና ነው። ከዜናው ጋር አለምነህ ዋሴ ነኝ። ይሄ በጣም አስፈላጊ ዜና። እንደዚህ አድርጌ ሌሎች አርዕስተ ዜናዎችን አሁን በቅድሚያ ያሉን ዜናዎች
የሰዎች አርስተናል አርስተናል የዋክተራውን ምናው አሁን ስለዚህ ምንድነው ሰው ኦሬዲ ዝጋ ፈክዘዋል አትይድ ጦርነት ተጀምሯል ይሄን ተሰማላ ገኒን ዘሚን ታይም እዚህን ቆያለን ስለከተራው ደሞ በዛ መንገድ እየሰራሁት ነው በርግጥ ደንብ ተላልፍ ያለው ግን አንዳንድ ጊዜ ደግሞ ደንብ መተላለፍ አስፈላጊ ሆኖ ሊገኝ ይችላል ማንንም አለቃዬ በዚህ ጉዳይ አላነሳውም አላወገዘም አልተከሰስከም አዎ አንተም የምታስተውሰው እሱ ነው ማለት ነው አዎ ጦርነቱ ተጀምሯል ጦርነቱ ተጀምሯል ነው የሰማነው አዎ የምድር ጦርነት ተጀምሯል ከዜናው ጋር አለምነህ ዋሲኒን ብዬ ራሴን በታሪክና በጊዜው ሰው አምሮ ውስጥ አስገባ ማለት ነው እናም እስከዛሬ ድረስ ስትነሳ ትኖራለህ አዎ እዛው ምጥ ባይዘው የሚገርም እንደዛ አይነት ስራ ሰሰራ ኪሳራ ምን መሰለ እንደዛ አይነት ስራ ሰሰራ አሁን በኔ ህይወት ውስጥ በኔ ጋዜጠኛነት ህይወት ውስጥ ትልቁ ነው እሱ ፒኩ እሱ ነው የባረ ሰላጤው ነው ግን እኔ ከባረ ሰላጤው ዜናዎች የበለጡ ናቸው ብዬ የማስባቸው በየቀኑ ቀሪድ ምን ይዘራቸው ወደ ሰዎች ሁሉ ሲያገኙ እንዴ አለምነህ ዋሴ ነው ያኔ ባረ ሰላጤው ጊዜ ባግዳድ ዝም ጸጥ ስለዚህ አሁን አንድ ቀን ሙጥጥ ትላላሙት ከዛ በኋላ ይ ሲምፕሊ ዶንት ኤግዚስት እንደዚህ አይደልና ብዙ ሰዎች አንድ ነገር በጣም ሲነር ብዙ ሰዎች ከዛ በኋላ ህይወታቸው በጣም አስቸጋሪ ነው የሚሆነው እና ይሄ ነገር አለልን ነው ይገርማል ግን እስቲ ለምሳሌ ብዙ በጣም ከዛ የበላለጡ ዜናዎች ሰርቻለሁ ብለኸኛል አንድ የራሻ ሴት መውለድ እንደዚህ ኃላፊነት ተሰጥቶ ሰርተሃል እሱን እስቲ ሌላ ምታስተውሰው የማይረሳ ዜና የማይረሳ ዜና ብዙ ስቶሪ በዜና ውስጥ ብዙ ስቶሪዎች አሉ የጥላውን ግስሰንም ሰርተሃል የጥላውን ግስ ማት ምላሁንም ድረስ በየምሰራቸው አሁን ለምሳሌ ስለ ቼጎቬራ የሰራሁት ነው በጣም ደስ የሚለኝ በጣም በሰዓታት የሚቆጠር ከቼጎቬራ ከተወለደበት ጊዜ አንስተ እስከ ሞተባት እስከ ቦሊቪያ ያንድ በጭቃል ስንት ምርት ቤት ድረስ እንዴት እንደገደሉት እንዴት እንደሞት ያለው ድረስ ሰራውታል አሁን ዩቲዩብ ላይ ብዙ ሰዎች ይሰሙታል ገብቷል ማት በዶክመንታሪ ደረጃ የሚቆጠር ብዙ ነገር ሰርቻለሁ በእውነት እኔ ስለማልይዛቸው በሰው እንትን ውስጥ ነው ያሉት ግን እንደነገርኩ እኔ ከዛ ባረሰላጤ ከሚለው ጋር አስር ነኝ ኖ ዌይ አውት ተከልልሃል አዎ ስለዚህ ነው አንድ ቀን በስጭት የሚኖር በዛ መጠን ከተውኩኝ በዛ መጠን ኖሮ ሊኖርኝ ይገባ ነበር ይሄን ኮምፐንሴት የሚያደርግልኝ ነገር ምክንያቱም ያን አይነት የጆብ ሳቲስፋክሽን ለማግኘት አልችልም አሁን በዛ መጠን ኑሮ የለህም አሁን የሚታይ እኮ ነው የሚታይ ነው አንድ ነገር ሌላ ሰው ስለ አንተ ለመጠየቅ የተዘጋጀው እንደሆነ ስናገር አለምነህ ዋሴ 30 አመት ሙሉ በጋዜጠኝነት ሲኖር አንድም ጊዜ ለሙያው እውቅና አልተሰጠውም ሽልማት አልተሰጠውም ያ ግን ምናልባት ሀገሪቷ አሉኝ ብላ ከመጣራቸው ጋዜጠኞች ከፊት መጀመሪያ ከመጣሩት ጋዜጠኞች አንዱ ነው ግን ለምን እንደሆነ በማላቀው ሁኔታ እውቅና ሲሰጠው ሰምቼ አላቀም የሚል ነገር ሰማው ከሌላ ሰው ምንም እውቅና አልተሰጠህ ምንም ሽልማት የጋዜጠኝነት ያጋጣሚ ሆኖ ከሌላ ሰው መስማት ነው እንጂ ከኔ ልሰማው ይገባል ምክንያቱም እኔ ማቀው ምንም እውቅና የለም ምንም አይነት እውቅና ከኑሬ ጋር በተያያዘ የተደረገ ነገር የለም just የንብቀፎ ለሄደ ማሩን አውጥተ ቀፎን ትተው እንደምትሄዱ አይነት ነገር ነው ይሄ እኔ ብቻ እንትና እኔ በኔ pain አለኝ pain ያለኝ ምክንያቱም እኔ ላድርግ የምችለው ነገር ላድርግ የምችለው ነው ገብቷል ምናልባት አንተ በሚገባ ለህቁቁና ተሰጥቶ ነው ሆኖ ቢሆን ኖሮ ወይም ለሙያ ክብርና ለሙያ የሚገባው ክፍያ ተከፍሎ ቢሆን ኖሮ ምናልባት አገርም ለቃ አትሄድም ነበር ብለን ማውራት እንችላለን። አገር ለቂቂ የሄድኩበትም ጊዜ እኮ ሲታይ በጣም አርበኛ ነው የሚያደርገኝ። እኔ በግሬ ለምን አልወጣሁም አብሬ ድሮ በግሬ ለምን ወጥቼ አልጠፋም የሚል ጥያቄ ላነሳ እችላለሁ። ከዛ ይበለጥ እኔ ማስታወቂያ ሚኒስቴር የተቀጠርኩት በ79 ዓመተ ምህረት ፍሪላንሰር ነኝ። እሺ ባነበበ በጻፈው የሚከፈለው ማለት ነው። ከስራ ማስኬጃ ገንዘብ ማለት ነው። እስከ 83 ዓመተ ምህረት የቀጠለ የዜና ክፍል ፍሪላንሰሮች እኔ በብርቱካን አረጋዊን ዋጋ የበቀነ ሌሎቹ በየራሳቸው ወጥተዋል የነበሩት ሌሎቹ እንደዚህ ነን
በ83 ዓመተ ምህረት ኢህአዴግ ሲገባ ማለት ነው ቡርትካን አረጋይንና ዋጋይ በቀለ ቋሚ ተቀጣሪ ሆኑ የአቡነ ጴጥሮስ አቡነ ጴጥሮስ እኔ አልተደረኩ እኔ ኢትዮጵያ ሬዲዮ እስከመጨረሻው ፍሪላንስ ተቀጣሪ ነኝ ዩኖም ማለት ነው ፍሪላንስ ተቀጣሪ የዜና ክፍል ኃላፊ ዓለምነህን አልፈልግም ካለ በእኔ ጉዳይ የሚነጋገር ምንም አካል የለም ኢትስ ኦቨር ዊዝ ሚ በርላይን ዳይጋባ ከልኩሉት ማለት ነው እኔ ማስተዋቂያ ሚኒስትር ውስጥ ያለኝ ቅጥሬ ነው ማስተዋቂያ ሚኒስትር ውስጥ 8 አመት ስታገለግል በፍላ 8 አመት ሳገለግል የራፊ ዓለምነህ ወንበርና ጠረጴዛም ይባል የለም ሲጠም ሲነሱ ያገኙበት እየተቀመጥኩ ነው የሰራሁት አይ ኢትስ ኖት ፌር ማለት ከዛ በኋላ የሚመጡ ሰዎች ቋሚ ሲያደርጉ ምንም ይሁን ወይ ምናልባት ዓለምነህ 12ኛ ክፍል ስለሆነ 12 ፕላስ 1 ስለሆነ ሊሆን ይችላል የሰራውትን ምክንያት አድርጎ ተከራክረው የሶስ ለ365 ብር ነበር ደሞዝ ለዛ የሚገባ ቋሚ ማድረግ አቅቷቸው ነው ይያላስመው እኔ ኮሜንት አልሰጠም እኔ እንደነው የተረዳው ነው ማለት እኔ ለወርም ይችላልባቸው ሌሎች ነገሮች ሊኖር ይችላል ይሄ እኔ ግን ዲፕሊ የሚሰማኝ ነገር ነው እኔ ብቻ በፍሪላንሰርነት ነው ያለሁት ቋሚ አይደለሁም ስለዚህ ነው ቢሬሉ ትሪድኩበት ምክንያት አንደኛ ኤክስኬዝ አለ ቢሬሉ ትሪ በሰራውበት ጣቢያ ማለት ነው አንዴ በሳሳት ያልተጻፈውን ያነበበው ጋዜጠኛ ፍርድ ቤት ተጠራ ተብሎ ስለተነገረ ዜና ባነበብኩ ቁጥር ሰዎች የስ ተጽፈዋል የሚል ጥያቄ ሊያነሱ ስለዚህ የኔ ሄሉና እዚያ አጥቷል ስለዚህ ቢሬሉ ትሪ ማስተዋቂያ ክፍል በቋሚነት ተቀጠርኩ ማለት ነው።